የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ እንደተናገሩት ኢትዮጵያ ካለማቻቸው የማህበራዊ ሚዲያ መተግበሪያዎች መካከል ኤርጋ የተሰኘና የኢሜይል ትስስርን የሚተካ ስርኩን ዋትሳፕ ና ቴሌግራምን የሚተካ እንዲሁም ደቦ የተሰኘ የቪዲዮ ኮንፈረንስን የሚተካ መተግበሪያዎችን ላብነት አንስተዋል መተግበሪያዎቹን ለበርካታ ሰዎች ተደራሽ ለማድረግ ደግሞ የሚያስችሉ የመሰረተ ልማት ግንባታዎች እንደሚያስፈልጉ ገልጸዋል የራሳችን ሶሻል ሚዲያዎች አሉ ኤርጋ የሚባል ኢሜይል ሲስተም አለን ስርኩን የሚባል ዋትሳፕን እና ቴሌግራምን የሚተካለን ደቦ የሚባል የቪዲዮ ኮንፈረንስ ቱላለን ሌሎች ደግሞ እነ ፌስቡክን የሚተኩ ሲስተሞች አሉ ኦረዲ ግን እነዚህ ምንድን ነው የሚፈልጉት በጣም ግዙፍ መሰረተ ልማት ይፈልጋሉ መተግበሪያዎቹን ጥቅም ላይ ለማዋል የሚያስፈልጉ የመሰረተ ልማት ግንባታዎችን በተቋም በጀት ብቻ ማከናወን እንደማይቻል ጠቅሰው ከዚህ አኳያ የግሉ ዘርፍ የበኩሉን ተሳትፎ ሊያደርግ እንደሚገባ ጥሪ አቅርበዋል የግሉ ዘርፍ እንዲሰማራበት ኢንካሬጅ እናደርጋለን ባንኮች ባለሀብቶች መጥተው ኢንፍራስትራክቸሩ ላይ ኢንቨስት ካደረጉ እኛ ሶፍትዌሩን እንሰጣለን ሶፍትዌሩን ሰተን ህዝባችን በራሱ ቴክኖሎጂ እንዲጠቀም በር ይከፍትልናል ማለት ነው በቴክኖሎጂ ዘርፍ መሰማራት የሚፈልጉ ባለሀብቶች የመተግበሪያ መሰረተ ልማትን እንደ አንድ አማራጭ መውሰድ እንደሚችሉም ጠቅሰዋል አንድ ሀገር የራሷን መተግበሪያ መጠቀሟ ከመላው አለም በማህበራዊ ሚዲያ የሚሰራጩ የሀሰተኛና ና የተሳሳቱ መረጃዎችን የግል ደህንነትን ከመጠበቅ አንጻር ጠቀሜታ እንዳለው ይነገራል በአለም ላይ የራሳቸውን የማህበራዊ ሚዲያ አልምተው ለመረጃ ልውውጥ ከሚጠቀሙ ሀገራት መካከል ቻይና በአብነት ትጠቀሳለች